ሃሌሉያ። ጮክ በሉና የፈራሁት አይወርሰኝም በሉ እስቲ። የምትፈሩት ነገር አለ አይወርሳችሁ። ይህ አይወርስህም አለው አብርሃምን። ይህ አይወርስህም። ጎብለል ጎብለል ሲል አብርሃም ቤት ኤሌዘር፣ አብርሃም ጠዋትና ማታ የሚያየው ኤሌዘር ነው፣ የቤቱ ባሪያ ነው። ኪዳኑ አልተፈጸመም፣ ቤት ውስጥ ግን ባሪያ ያደገ ነው። በኋላ እግዚአብሔር መጣና ይህ አይወርስህም አለ። የምታየው የሚንጎባለለው አይወርስህም። በመንገዳችሁ ቢሆን በቤታችሁ ቢሆን በስራችሁ ቢሆን የምታዩት ጠዋትና ማታ ይሄ ነው ወራሼ የምትሉት ነገር፣ ይሄ ነው የሚያፍነኝ የምትሉት ነገር እሱ አይሆንም ብሏል እግዚአብሔር። የጌታ ስም የተባረከ ይሁን። መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 12 ቁጥር 26 እናወጣና የእግዚአብሔር ቃል እንደዚህ ይናገራል። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋዬ ደግሞ በዚያ ይሆናል። የሚያገለግለኝም ቢኖር አብ ያከብረዋል። አይገርምም? የሚያገለግለኝ ቢኖር እኔን ማገልገል የሚፈልግ ካለ ምን ይበለኝ? ይከተለኝ፣ ይከተለኝ። እኔም ባለሁበት አገልጋዬ ደግሞ በዚያ ይሆናል። ዋናው ነገር ማገልገል አይደለም። ጌታ ባለበት ካልሆንን መጨረሻ ምን ትርጉም አለው? ለዚህ ነው እኮ ማቴዎስ ወንጌል ምዕራፍ 7 21 ላይ ይሄ ነው እኮ የተጻፈው፣ አገልግለዋል አገልጋዮቹ ግን ጌታ ባለበት አይሆኑ ሂዱ ከዚህ ተባሉ ይላል። ምንድን ናቸው እነዚ ሰዎች ካላችሁኝ፣ አገልጋዮች ናቸው፣ የማይከተሉ አገልጋዮች። እኔን ማገልገል የሚፈልግ ካለ ይከተለኝ፣ እኔ ባለሁበት አገልጋዬ በዚያ ይሆናል። የሚያገለግለኝ ቢኖር ደግሞ እኔ ብቻ አይደለም፣ ማን? አብ ያከብረዋል ይላል። ስለዚህ አገልግሎት በጣም የከበረ ነገር። ምንድን ነው አገልግሎት? ምንድን ነው አገልግሎት? እኛ እንደምናስበው ከመዘመር ከመስበክ ከተለያዩ ነገሮች በጣም አለፍ ያለ ነው። ከዛ ያለፈ መሆኑን ማወቅ አለብን። ከመስበክ ያለፈ መሆኑን ማወቅ አለብን። ከመዘመር ያለፈ መሆኑን ማወቅ አለብን። የተለያዩ መንፈሳዊ አክቲቪቲዎች ከማድረግ ያለፈ መሆኑን ማወቅ አለብን። ለዚህ ነው የሚቀጥሉት ዘመኖች ላይ ይሄንን የተረዱ የአገልግሎትን ምንነት የገባቸው ያወቁ ይሄ ብርሃን ያገኛቸው ሰዎች የሚያስፈልጉት። የጌታ ስራ እንዲቀጥል የእግዚአብሔር ስራ እንዲቀጥል የሚያስፈልገው አገልግሎት ምን እንደሆነ ያወቁ ሰዎች ናቸው። አገልግሎት ሁሉ የሚወጣው ከመከተል ውስጥ ሳይከተሉ ማገልገል ትርጉም የለውም፣ አላቀውም ነው የሚለው መጨረሻ ላይ። ሳይከተሉ ማገልገል መጨረሻ ውድቀት ነው፣ ውርደት ነው። ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ነው የሚናገረው። ሊያገለግለኝ የሚወድ ካለ እኔን ይከተለኛል። አሁን ለማገልገል ከብዷችሁ ሊሆን ይችላል፣ ለመስበክ ሊከብዳችሁ ይችላል፣ ለመዝምር ሊከብዳችሁ ይችላል፣ የሆነ ነገር ለማድረግ ሊከብዳችሁ ይችላል፣ የተለያዩ መንፈሳዊ አገልግሎት ለመስጠት ሊከብዳችሁ ይችላል። እኔ አልችልበትም፣ እኔ አላቀበትም ልትሉ ትችላላችሁ። ለመከተል ግን አትችሉም ወይ? ጌታን ከዛ ነው የሚጀምረው። ስለዚህ ይህንን ስንመለከት የሚያሳየው ነገር መከተል ነው የአገልግሎት መሰረት። ሳይከተሉት ማገልገል ሪስክ ነው፣ ከባድ ነው። መጽሐፍ ቅዱስ አንደኛ ቆሮንቶስ 15:58 አንደኛ ቆሮንቶስ 15:58 ስለዚህ ይላል ሐዋርያ ጳውሎስ፣ ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና፣ የምትደላደሉ የማትነቃነቁም የጌታም ስራ የሚበዛላችሁ ሁኑ። ስንከተለው ነው ስራ የሚሰጠ። በዚህ ጥቅስ መሰረት ስንመለከት አገልግሎት ማለት ጥቅልል ስናደርገው የጌታ ስራ ማለት ነው። እስቲ አገልግሎት ማለት ብሎ የጌታ ስራ ነው። ይሄ ጥቅስ የሚነግረን ደስ ወንድሞች ድካማችሁ ከንቱ እንዳይሆን አውቃችኋልና፣ የምትደላደሉ
የማትነቃነቁም መሰረት ያላችሁ ማለት ነው። የጌታም ስራ ሁልጊዜ የሚበዛላችሁ። የጌታ ስራ መቼ መቼ ነው? ሮብሮም ማታ፣ እሁድ ነው፣ ቅዳሜ ነው፣ ቤተክርስቲያን ያወጣችሁ መርሃ ግብር ላይ ነው የጌታ ስራ ያለው? አይደለም፣ ሁል ጊዜ። እስቲ ሁል ጊዜ አገለግለዋለሁ በሉ። ሁል ጊዜ ስለምከተለው በሉ እስቲ። ሁል ጊዜ አገለግለዋለሁ። ስለዚህ የጌታ ስራ ስንል ምን ማለታችን አይደለም ነው ሳይሆን አይደለም። የጌታ ስራ ስንል ምን ማለት አይደለም፣ ምን ማለት አይደለም። የጌታ ስራ ማለት ለዕለት እንጀራችን ብለን የምንሰራው ስራ ማለት አይደለም። እንደ ንግዳችን በየቀኑ እንደምንሰራቸው ስራዎች ገቢ ለማግኘት እንደምንሰራው ስራ ማለት አይደለም። የዕለት እንጀራ ለማግኘት የምንለፋበት አይደለም። የጌታን ስራ ልዩ የሚያደርገው ከሌሎቹ ስራዎች ለዕለት እንጀራ ብለን ለሆድ ብለን ለከርስ ብለን ለመኖር ብለን የምንሰራው ስራ አይደለም፣ አይደለም። ያልሆነው ወይ ሰዎች ስላዘዙን ወይ ሰዎች ይህን አድርጉ ስላሉን የምናደርገውም አይደለም። የጌታ ስራ እንደሱ አይደለም። እስቲ እንትና አድርግለት ስላሉን የምንሰራው አይደለም። ሰዎች ስላዘዙን የምንሰራውን ስራ ማለት አይደለም። እንትና ይህን አድርግ እንትና ይህን አድርግ ተብለን የምናደርገው ማለት አይደለም። በመከተል ውስጥ ብያለሁ የምናወጣው እንጂ አድርጉ ተብለን የምናደርገው አይደለም። እሱ የጌታ ስራ አይደለም። መስሪያ ቤትም ስትሄዱ ትእዛዝ አለ፣ ጆርድ ስክሪፕት አለ፣ ለእያንዳንዱ የስራ ድርሻ አለው፣ የስራ ድልድል አለው። ወር ላይ ደም ፍራንክን ታገኝበታል። ለእንጀራ ትሰራለ። እንጀራዬ ነው ይላል አንዳንድ ሰው ወንበሩናል። እንጀራ ሙያውን ስራውን እንጀራዬ ነው ይላል። አገልግሎት ግን እንደሱ አይደል። አገልግሎት ለእንጀራ ብለን የምንሰጠው አገልግሎት አይደል። ካስፈለገ እንጀራችንን የምንጥልበት ካስፈለገ እንጀራችን አይደለም ህይወታችንን የምንጥልበት ራሳችንን የምንሰጥበት ህይወታችንን መስዋዕት ልናደርግበት የሚገባ ነገር። ስለዚህ አይደለ። የጌታ ስራ ሰኞ፣ ሮብ፣ አሙስ፣ አርብ፣ ቅዳሜ ብለን መርሃ ግብር አውጥተን መርሃ ግብር ማሟያም አይደለ፣ አይደለ። ብዙ ጊዜ እዚህ ቦታ ነግሬያቸዋለሁ። 15ቷ ደቂቃ ማለት ናት። ሜዳ ውስጥ 45 ደቂቃ ትቆያላችሁ ትመጣላችሁ። መልበሻ ክፍል እንደ ኳስ ተጫዋቾች 15 ደቂቃ ትመራላችሁ፣ ተመለሳችሁ ሜዳ ትሄዳላችሁ። እንደሱ ነው። ስለዚህ ይህንን ማወቅ ያስፈልጋል። ፕሮግራም ለማሟል የጌታ ስራ ማለት ፕሮግራማችን እኛ ስለወጣን ቅድ ስለያዝን የሆነ ነገር ስለያዝን እሱን ማሟያ አይደል፣ አይደል። ያልሆነውን ነገር ማወቅ በጣም ስለሚጠቅም። ይህ ካልሆነ ታዲያ የጌታ ስራ ስንል ምን ማለታችን ነው? የጌታ ስራ ጌታን እንደ ግል አዳኝ አድርገን የተቀበልን ይህንን ህይወት የተሰጠን የምንሰራው መንፈሳዊ ስራ ነው። ጌታን የተቀበለ ሰው በየቀኑ በህይወቱ ዘመን ሁሉ 67ኛ መጽሐፍ ይሆንና እዚህ ውስጥ የማይገባ እዚህ መሬት ላይ ተገልጦ የሚነበብ መጽሐፍ ሆኖ የሚኖረው ነው የሚኖረው ነው። አገልግሎት የምንሰጠው በእግዚአብሔር ምረት በእግዚአብሔር ጸጋ በእግዚአብሔር ቸሮታ በእግዚአብሔር ፍቅር ያገኘነውን ነገር ለማድረግ ነው የምንወጣው። ከዚህ በፊት እንደተናገርኩት አስታውሳለሁ፣ የታወቁት ትልቁ በቃለ ሕይወት ቤተክርስቲያን ባለ ታሪክ የሆኑት አባባ ኪዳሙ እሳቸው አገልግሎት ውስጥ የነበረው አንደኛው የሕይወታቸው መርህ ምንድን ነበረ? ማገለግለው ስለከፈለኝ ነው እንጂ ስለሚከፍለኝ አይደለም ይላሉ። የማገለግለው የእግዚአብሔር ጸጋ ስለበዛልኝ ነው፣ የእግዚአብሔር ምሕረት ስለበዛልኝ ነው። አገልግዬ የማገኘውን ነገር አስቤ አይደለም፣ ያገኘሁት ነገር ነው አገልጋይ ያደረገኝ ማለት ነው ባጭሩ ሲተረጎም። ስለዚህ የጌታን ሕይወት አግኝታችኋለሁ፣ የዘላለም ሕይወት አግኝታችኋለሁ። ያገኘ ሰው የሚሰጠው ሰርቪስ ነው አገልግሎት። የሆኑ ኮት ለባሾች ሰተናቸው እኛ ማንሰራው ማለት አይደለም። ጌታን የተቀበለ ሰው ጸጋ የተቀበለ ሰው ምሕረት የተቀበለ ሰው የእግዚአብሔር ፍቅር የገባው ሰው ኢየሱስ የሰራለትን ነገር ያወቀ ሰው ኢየሱስን የሕይወቱ ጌታና አዳኝ አድርጎ የተቀበለ ሰው ዘላለም ተስፋ ያለው ሰው የዘላለም ሕይወትን ተስፋ የተቀበለ ሰው አማኝ የሆነ ሰው የዳነ ሰው የሚሰራው ገና የሆነ ነገር ለማግኘት የሚሰራ አይደል። እና አገልግሎትን ለትርፍ የሚያስቡ ሰዎች ያሳዝኑኛል።
ለትርፍ ስታስበው የተሰጠህን አትሰራ። ያልተሰጠ ነገር ውስጥ ሁሉ ትገባል። ትርፍ ነው። አንዳንድ ሰዎች ሲነግዱ ያሳዝኑኛል። በቃ በየሰፈሩ በቃ መክፈት ይፈልጋሉ። ባገኙት ቦታ ሁሉ አንድ ውጤታማ ሆኖ የሚሰሩበት ነገር ላይ ውጥረው መስራት ሲችሉ ገና ያለማ ሰፈር ሄደው ሱቅ ከፍተው በዚህ የሰሩትን ትርፍ እዛ ሄደው እየከፈሉ ህይወታቸውን ምስቅልቅል። ሁለት ቁጥር፣ ሶስት ቁጥር፣ አራት ቁጥር፣ አምስት ቁጥር ማለት እድገት አይደለም፣ አይደለም። በደንብ አድምቶ አንድ ቦታ ውጤታማ መሆን ነው፣ የተሰጠንን መስራት ነው። በተሰጠን ነገር ትርፋማ ስንኖር ያልተሰጠን ነገር ውስጥ እንገባለን ማለት አይደለም። በተሰጣችሁ ነገር ውጤታማ መሆን ነው። አገልግሎት እንደሱ ነው። ስለዚህ ሲገባን ህይወታችን ለጌታ ስንሰጠውና ጌታ የሰጠን ነገር ሲገባን፣ ምሕረት ስንቀበል፣ ጸጋውን ስንቀበል፣ የእግዚአብሔር ማዳን ሲገባን፣ ራሳችንን፣ ያለንን፣ ጊዜያችንን፣ ገንዘባችንን፣ አለን የምንለውን እውቀታችንን፣ አቅማችንን ሁሉ አሰባስበን ለዚህ ጌታ ስራውን እንዲበዛልን የጌታ ስራ በዝቶልን እንሰራበት። የጌታ ስራ ብዙ ነው። ሰማይና ምድር የኔ ናት ብሎ ይሄ ሁሉ ቢሊየን ህዝብ አልዳነ። ገና ብዙ የሚድኑ ሰዎች አሉ። እግዚአብሔር መንግስትን ሊተዋውቁት የሚገባ አገልግሎት ማለት ይሄ ነው። ይሁን የሆነ ፕሮግራም ቀጥረን ከአንድ ሰዓት እስከ ሁለት ሰዓት ከሶስት ሰዓት እስከ አምስት ሰዓት ብለን እዛች ውስጥ የምንሰጠው ነገር አይደለም። ስትወጡስ እግዚአብሔር በሰጣችሁን ምሕረት፣ እግዚአብሔር የሰጣችሁን ጸጋ፣ እግዚአብሔር የሰጣችሁን ጤና፣ እግዚአብሔር የሰጣችሁን ጉልበት፣ እግዚአብሔር የሰጣችሁን እውቀት፣ እግዚአብሔር የሰጣችሁን ገንዘብ፣ እግዚአብሔር የሰጣችሁን ነገር ምን እያደረጋችሁበት? የጌታ ስራ ይበዛላችሁ። የጌታ ስራ ብዙ ነው። ሰፈር ውስጥ ራሱ ብዙ ነው። መንደራችሁ፣ ጎረቤት ምናምን፣ የጌታ ስራ ብዙ ነው። የጌታን ስራ እንስራ ካላችሁ ማለት ነው። ጌታ እናንተ ሰፈር መጥቶ ተከራይቶ እናንተ ቤት ውስጥ ተቀምጦ ቢሆን ምንድን ነበር የሚሰራው? የጌታ ስራ ምንድን ነበር? መሬት ላይ ኢየሱስ በነበረ ጊዜ ምንድን ነበር ስራው? ምንድን ነበር ስራው? የሆነ ቦታ ላይ እንደኔና እንደናንተ የሆነ ነገር ገንብቶ ቆሞ ሰዎችን በሰዓት ጠብቆ ቀጥሮ አሜን በሉ ነበር እንዴ ስራው? አይደል። ማህበራዊ ህይወት ውስጥ ነበረ ስራ ነበረው። ገበያ ውስጥ ስራ ነበረው። ሰርግ ቤት ሲሄድ ስራ ነበረው። መጥመቂያ ቦታ ሲሄድ ስራ ነበረው። ፈሪሳውያን አካባቢ ሲሄድ ስራ እሱ ይሁን። ለዚህ ነው ሊያገለግለኝ የሚወድ ቢኖር ምን ይበለኝ ይከተል። የጌታ ስራ ይብዛላችሁ። አሜን በሉኝ። ስለዚህ እግዚአብሔር የሰጠንን ህይወት፣ ጊዜ፣ ዘመን፣ ገንዘብ፣ ያለንን እውቀት ምናምን አደራጅተን አቀናጅተን አገልግሎት እንሰጥበታል እንጂ አገልግለን ገና ከጌታ ጋር ቁማር አንጫወት። እንደ ፍራንኩ ማለት ነው። አንዳንድ ሰዎች ቸርች መጥተው ሀብታም ሊሆኑ ነው የሚፈልጉት። ስጡ ይሰጣቸዋል። እውነት ነው። አስር ሰጥቶ መቶ ሊቀበል ሊነግድ ማለት ነው። እንትኑ ይሄ ጠፍቶበታል። ይሄ ምንድን ነው? ቤቲንግ ቤትና ቸርች ቤቲንግ ሊጫወት ቤቲንግ እኮ ነው። ቸርች ውስጥ መቶ ቤቲንግ ይጫወት ቤቲንግ ነው ይባለዋ። ይጫወታል። ቁማር ቢንጎ ቤት ቢንጎ ቤት። ብራዘር እንደዚህ የለም። እግዚአብሔር አይናችሁን ይክፈት። የእግዚአብሔር ብርሃን ያገኛችሁ። አዎ ጸጋ ስትቀበሉ፣ የተሰራላችሁ ነገር መስቀል ላይ ሲገባችሁ፣ የዘላለም ህይወት ተስፋችሁን ስታዩ በተስፋ ነው። ምን ነው ክርስቲያን የሚኖረው? በተስፋ ነው፣ በምኞት አይደለም የሚኖረው። ይኸውላችሁ በጣም ሰይጣን የሚያደርገው ነገር ይሄንን ነው። ከዓለም ርኩሰት ርቃችሁ ስትመጡ ቤተ ክርስቲያን፣ በምኞት ደግሞ እንደገና ይፈትናችኋል፣ ያጦዛችኋል። በምኞት ደግሞ እንድትፈተኑ የሚያደርግ ያመጡና አንዳንድ ሰዎች ያሰጧችኋል። የከተማው መኪና ሁሉ እናንተ ነው ይሏቸዋል። የከተማው ፎቅ ሁሉ እናንተ። ከዛ ከጫት ቤት አምልጠ መጥተ ቸርች ስትገባ ያቺ ሴት ያንተ ናት ይልሃል። አንተም ቢብለ መጥተ እኮ ነው ያ ፎቅ ያንተን። ከዛ በምኞት አለንጋ አርጩሜ ነብዩ ግርፍ ያደረግህና በምኞት ተጠልፈ የጌታ ይመስልሃል ምኞቱ። ይኸውላችሁ መሬት ላይ የሆነ ነገር አትፈልጉ። ክርስቲያን መሬት ላይ ሀብታም ለመሆን አይደለም ይኖረው። ሰማይን ተስፋ አድርጎ ስጋውን በጥርሱ ነክሶ ነው የሚኖረው። በምኞት አይደለም ክርስቲያን፣ በተስፋ ነው የሚኖረው። በተስፋ ደስ ይበላችሁ። አሜን። ለዚህ ነው እኛ ሀገር ለዚህ ነው እኮ እነዛ የፊልጵስ ውስጥ ጻፊ አውራ ጳውሎስ እኮ ያለቀሰበት አንዱ ምክንያት እነሱ ሰዎች ናቸው። ቸርችን ጢም አድርገው ሞልተው የክርስቶስ መስቀል ጠላቶች ናቸው። ምንድን ነው ጠላትነታቸው ሲባል ነገራቸው ሁሉ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሀሳባቸው ደግሞ ምድራዊ ነው። እነሱ ናቸው ህዝቡን ያገለገሉት። ህዝቡን ሲያገለገሉት ህዝቡን ሁሉ ከሰማይ ነቀሉትና መሬት ውስጥ ሰፉት። አለቀሰ ጳውሎስ። ኖ የእነዚህ ሰዎች መጨረሻ ጥፋት ነው።
ጥፋት ነው። እነዚህ ሰዎች መጨረሻቸው ጥፋት ነው። እመኑኝ፣ መጨረሻቸው ጥፋት ነው። የእኛ ግን ሀገር አለና ነቀላቸውና የት ነው? በሰማይ ነው። ከዚያ የሚመጣውን ምን መድኃኒት እርሱንም ክርስቶስ ኢየሱስን እንጠባበቃለን። እሱም ሁሉን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደው ስጋችን ይለውጠዋል። ስለዚህ ክርስቲያን ተስፋ አለ። ምን አይነት ተስፋ? ከላይ የሚመጣ ከተባበሩት መንግስታት ነው፣ ከመንግስት ምክር ቤት ነው፣ ከላይ የሚመጣ ተስፋ። ወገኖቼ ከዚህ ውስጥ የሚወጣ ተስፋ የለም። ከሚዲያ ውስጥ የምታገኙት ተስፋ የለም። ከመሬት የምታገኙት ተስፋ የለም። ከመሬት የምታገኙት ሁሉ ምኞትና ፈተና ነው፣ ስቃይ ነው። ዛሬ ደስ ቢል ነገ ታለቅሳለ። ዛሬ አዲስ ያልከው ነገ አሮጌ ይሆናል። ዛሬ ትልቅ ያልከው ነገ ትንሽ ይሆናል። የዛሬ ከበባ ሁሉ ይበታተናል። የማይጠፋ ተስፋ፣ የዘላለም ተስፋ፣ አባቶቻችን ሰብከውት አገልግለውት የሄዱት ተስፋ፣ የሚመጣው መድኃኒት እርሱም ጌታ ኢየሱስ ክርስቶስ እንጠባበቀዋለን። ሲጠብቀዋለሁ በሉ። እሱን የምጠብቂ ከሆነ ይሄኛው የጊዜው ፈተና ነው፣ ያልፋል። የጊዜው መከራ ነው፣ ያልፋል። ስለዚህ አገልጋይ የእግዚአብሔር ጸጋና ምሕረት ሲቀበል የተቀበለ ሰው እውቀት አለው፣ ጊዜ አለው፣ እድሜ አለው፣ ጤና አለው፣ ጸጋ አለው፣ አዎ ትምህርት አለው፣ አዎ እነዚህን ሁሉ ያደባልቅና በዛ ነገር የጌታን ስራ ያበዛል፣ ያበዛል። እንደሱ ነው። ሁለተኛ ቆሮንቶስ 4:1 ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክት። አገልጋይ የጌታ ስራ ይበዛል፣ አንታክት። በዚህ ምክንያት ተስፋ ያለን ሰዎች ስለሆን፣ የዳንን ሰዎች ስለሆን፣ ጸጋ የተቀበልን ሰዎች ስለሆን፣ ኢየሱስ ስለሞተልን፣ ነፃ ስለወጣ፣ ወደፊት አይደለም ነፃ የምንወጣ ኦልሬዲ ወጥተና፣ በዚህ ምክንያት ጸጋ እንደተቀበለ ሰው ምሕረት እንደተቀበለ ሰው ምሕረት እንዳገኘ ሰው ይህ አገልግሎት ስላለን አንታክትም። የጌታ ስራ እንዳላችሁ ካወቃችሁ አታክቱ። የተመደባችሁበት ቦታ የጌታን ስራ ስላላችሁ አነስተኛና ጥቃቅን ጋር ነው እየኖራችሁ ያላችሁ፣ ታው ተመደባችኋል፣ ስሩ። እዛ ከፍተኛ ቦታ ላይ ነው ያላችሁ፣ ታው ተመደባችኋል፣ ስሩ። ትምህርት ቤት ናችሁ፣ ስሩ። ንግድ ላይ ነው ያላችሁ፣ ታው እዛ ስሩ። ሌላ ነገር ያላችሁበት ቦታ የተመደባችሁበት ቦታ ላይ ስሩ። የጌታ ስራ አለ እንጂ ውድድር ይዘን የሆነ ነገር ለመሆን የምንሮጥ ሰዎች አይደለንም። ጌታን ማትረፊያ ማድረግ ለሚፈልጉ ሰዎችን ለጢሞቴዎስ ጽፎለታል። እግዚአብሔርን መምሰል ማትረፊያ የሚሆን የሚመስላቸው ሰዎች አሉ ይላል። እዚህ መሬት ላይ ልናተርፍበት አይደለም፣ ስራውን ልንሰራለት ነው ያለ። ምንድን ነው ስራው? ኢየሱስ የመጣበት ዋናው ስራ ምንድን ነው? ከጨለማ ወደሚደነቅ ብርሃን ሰዎችን ማምጣት። የጌታ ስራ ምንድን ነበር? የሞቱትን ህይወት መስጠት። የጌታ ስራ ምንድን ነበር? ከመሬት ነቅሎ ሰማይ መውሰድ። ለዚህ እኮ ነው ልባቸው አይታወቅ አይፍራ፣ አባቴ ቤት ብዙ መኖሪያ አለ፣ ስፍራ ላዘጋጅ እሄዳለሁ። የመጣበት ጉዳይ እናንተ መጥቼ የገዛሁት እዛ ልወስዳችሁ ነው። የጌታ ስራ ይሄ ነው። ከዛኛው ነጥቆ ለዚኛው መስጠት አይደለም የጌታ ስራ። እንደሱ መስሎት አንድ ወንድም መጥቶ ሉቃስ ወንጌል ላይ ታስታውሳላችሁ 13ኛ ምዕራፍ ላይ መጣና ወንድሜ ሀብቱን እንዲያካፍለኝ እስቲ ንገረው አለና ኢየሱስ ጋር መጣ። እስቲ ምከረው ይሄን ሰውዬ ያካፍለኝ እስቲ ተናገር፣ ቃል አውጣበት እኮ ማለት እኮ አየውና፣ አንተ እኔ በእናንተ ገንዘብ ፈራጅና ዳኛ አካፋይ ያረገኝ ማን ነው አለ ኢየሱስ። አዎ በቃ ተናገር፣ ቃል አውጣ ምናምን ማለት እኮ በዛሬ ቋንቋ ማለት ማን ነው አለው። የሰው ህይወቱ አለው በደንብ ይሄን ሰውዬ ስማ፣ የሰው ህይወቱ በገንዘቡ ብዛት አይደለምና ከመጎምጀት ተጠበቃል። አንድ ሰው ህይወቱ ገንዘቡ ብዙ ስለሆነ ህይወቱ እንደዛ ነው ማለት አይደለም። ከመጎምጀት ተጠበቃል። ይሄ ለሐጭ በላጭ የምትሆነውን ነገር አቁማል። ማ ኢየሱስ የመጣበት ጉዳይ አይደለማ። የመጣበት ፖለቲከኛ እኮ አይደለም ኢየሱስ። ሀብት ሊያከፋፍል እኮ አይደለም የመጣው። ፍትሐ አይደለም፣ ሚዛን አይደለም፣ እናንተ ለእነዚህ አካፍሏቸውና ሌላ አይደለም የመጣው መሰለው ግን ሰውየው። እንደውም ምሳሌ ነግራችኋለሁ አለ። አንድ ሀብታም ነበረ፣ ባለጠጋ ነበረ። ግምጃ ቤት ሰራ፣ ያለውን ንብረት እዛ ከተተ። ነፍሴ ለብዙ ዘመን የሚበቃ ሀብትና ንብረት አለሽ ደስ ይበለሽ ሲላት፣ አንተ ሰነፍ፣ ይሄ ሰበሰብከው ለማ ሊሆን ነው? ይኸው ህይወትህን ጨረስክ፣ ትኬት ተቆርጦ በቶልሃል፣ ልትወጣ ነው፣ ለማ ሊሆን ነው አለ ይላል መጽሐፍ።
ስለዚህም በእግዚአብሔር ነገር ባለ ጠጋ ያልሆኑ ሰዎች እንደዚህ ናቸው ይላል። ሬዲ ሁኑ። እስቲ ሀገሬ በሰማይ ነው ወይ? ይሄ በጣም ስንፈራ የምንሰብከው አይደለም። ስንደፍር የምንሰብከው ሲፈራ የሚሰበክ ስብከት አይደለም። ይሄ ደፋር የሚሰብከው ምንድን ነው? ስራችን ሀብት ልንከፋፈል አይደለም የመጣን። የመሰላቸው ሰዎች አሉ። ለዚህ ነው ስለመሰላቸው ኪስ አውላቂ ማዕት ሰው የበዛው። ከዛም ነጣጥቆ ኪስ አውላቂ ይበዝብዞ ይዞ ሀብት ተቀበሉት። ኢየሱስ ያስፈልጋል። ያገለግለኝ የሚወድ ቢኖር ይከተለኝ፣ እኔ ባለሁበት አገልጋይ ከኔ ጋር ይሁን፣ አባቴ ደግሞ ምን ያደርገዋል? ያከብረዋል። ክብር ያለው እዚህ ሳይሆን እዛ፣ አባቴ ያከብረዋል። ጌታን ስታገለግሉ ከሰዎች ክብር አትጠብቁ። ጌታን ስታገለግሉ ሰዎች አይደለም እናንተ፣ አባቴ ነው ያከብረዋል። አንደኛ ከኔ ጋር ይሆናል አለ። ኢየሱስ ያለበት ነው የሚሆነው የሚያገለግልስ፣ ጌታን እየተከተለ የሚኖርስ። ሁለተኛ የሚያከብረው አብ ነው አለ። አብ ያከብረዋል፣ አባቴ ያከብረዋል። አፈልቆ እግዚአብሔር እንዲያከብራችሁ ዛሬ አገልጋይ ተብላችሁ ሰው ሁሉ አክብሯችሁ ከዛ ሰማይ ባትታወቁ። ወገኖቼ ጌታን ተከተሉት። ተስፋ አለ። ክርስቲያን የሚኖረው በምኞት ሳይሆን በተስፋ ነው። የሚመጣ መድኃኒት አለ። መቼ ነው የምትሄዱት? ተስፋ አድርጉ። ዛሬ ብትሄዱስ? ድጋሚ እኮ የቤት ኪራይ አትጠየቁ። ድጋሚ አውቶቡስ አትሰልፉ ነው ወይስ መሄድ አትፈልጉ? በጌታ በኢየሱስ የሚል ድምፅ ሰማሁ። እንደዚህ ነው። አየ ቸክለውናል፣ በይደውናል። መሬል መቼ ነው የምንሄደው? አያችሁ፣ በጣም እንዳትጭበረበሩ። እንትን ኮሪደር ሲለማ መብራት ሲበራ ምናምን መሄድ አስጠላችኋ? እኔ እኮ አዘገያዘ። ትሄዳላችሁ፣ እሺ፣ ትሄዳላችሁ። ቀን ጠብቀን በተራ በተራ እንሄዳለን። እንዳመጣጣችን አንድ ሰው ዱምቡሎ ይዞ ከዚህ አይወጣም። ወቁ ዱምቡሎ፣ ዱምቡሎ ታውቃላችሁ? 5 ሳንቲም ማለት ነው ድሮ። አንድ ሰው 74 ሳንቲም ይዞ አይወጣም። ከራሩልህ ይከፍኑሃል፣ ከራሩልህ። አሟሟት ታይቶ አንዳንድ አሟሟት ለቀብርም አትገኝም። ለቀብር ትፈለጋለህ፣ እየተቆፈርክ ትፈለጋለህ፣ ትሞታለህ። ንስሐ ግቡ፣ ራሳችሁን አስተካክሉ። ማን ነው መቼ ነው የሚሄደው? ሰሞኑን በጎፋ የሆነውን ሰዎቹ እንደሚሞቱ ያውቃሉ? ስለታመሙ ነው የሞቱት? ተተኩሶባቸው ነው የሞቱት? ጦርነት ስለነበር ነው የሞቱት? በቃ ዝግጁ ሁኑ። ምን እንሆናለን? ይሄ እኮ ይኸውላችሁ፣ ይሄ ነበር እኮ ተነስታችሁ አሜን የምትዩ። ይሄንን ግን አትዩ። የዱቄት ዕቃ ምናምን ነው ሲነካ አሜን የምትዘሉት። ወንበር የሚንቋቋ አይደለ? በቅርብ ቀን የሆነ ጠንበለል ረጅም ጸይም ነው የሚመጣው። ሲመጣ ያለውን ቀለበት ነገር ክብ ነገር ይዘዋል። ከዛ አንቺ ጣትሽ ትንፈራፈር ያለሽ ነገ በቦክስ ጥስሽን የሚያወልቅ ሰውዬ ያደል ነገ አፍጢምሽ የሚተክልሽን ሰው ያበለሽ አንኳኩተሽ ከተማ መቼ ነው የሚሄዱት ሰዎች? በምድር ላይ ያሉ ሰዎች በቃ እኮ የምናየውን ነገር ለምን አንማርበት? በጣም ሚሞሪያችን አስቸጋሪ ነው። የመሞት ፕላን የሌላቸው በሰላም ቁጭ ብሎ የነበረ ጉርስ አብሮ ይበሉ የጠጡ ምናምን ሰዎች ኃይል ተተኮሰ፣ ከሰማይ መብረቅ አልወደቀ። ብር ይላል ሰው በቃ ሰው ማለት አኛ ሰፈር ተራራ የለም የሚናድ ምናምን እንዳትሉ። ተራራ ምናምን አያስፈልግም። ሰሞኑ ሶሻል ሚዲያ ላይ ያየው ነበር፣ አንዱ ኪስጁን ኪሱ ከቶ እንደዚህ እየሄደ የሆነ ፖል እንዲህ የሆነ ፖል ሞቶ ቀው አድርጎት ድፍት ሲያደርገው አየው። ለካ ለመውደቅ እያየሁት እንዴት እንዳሳዘነኝ። አሁን እሱ ልጅ ለመመታት ነው እየወጣ ያለው። ፖሉ ራሱ እንደ ሰው ጠብቆ አናቱን ቡው ማድረገነት አለው እንዴ! እንዴት ነው የምንሄደው? መቼ ነው የምንሄደው ወገኖቼ?
ሬዲ ሁኑ። እሺ እንደ ካሮት አትስደዱ ደጃች ነቀላሩ። እዛ የመጣ ነገር ካለ እገላለሁ የሚል ነገር ካለ ዌልካም በሉት። ለምን? ወደ ቤት የምትሄዱበት መሳፈሪያችሁ ስለሆነ ምንም ነገር እንዳትፈሩ። ለምን? ኢየሱስ ፍርሃታችሁን፣ ጭንቀታችሁን፣ ስቃያችሁን፣ ሞታችሁን ወስዶት ነው የሞተው። አሜን። ጌታን ይዛችሁ ምንም አይነት ሞት ብትሞቱ ከእርሱ ጋር በቅጽበት ከእርሱ ጋር ራሳችሁ ተገኛላችሁ። እስቲ አሜን በሉ። ክርስቲያን የሚኖረው በዚህ ተስፋ እንጂ እንትን ጋር ያለውን ግንባር መሬት ታገኛለህ የሆነ ኮርን ዋና ነው በእሱ ወዳችሁ ምን ያደርግላችኋል? ምንም እኮ አያደርግም። ውሸት ነው። እንዳትሸወዱ። ያወራውላችሁ ያለሁት ስለ አገልግሎት ነው። የምናገለግል ከሆነ ነቅለን ነው የምናገለግለው። የምናገለግል ከሆነ ለማግኘት ሳይሆን ስላገኘን ነው የምናገለግለው። የምናገለግል ካለ ለመክተም ሳይሆን ለመሄድ ነው የምናገለግለው። አሜን። ከጌታ ጋር ጌታ እንዲያከብረን ነው የምንሄደው። እቺ ዓለም አታከብረንም። ለኢየሱስ አልሆነች፣ ኢየሱስን አልተቀበለችውም፣ እኛን አትቀበለን፣ ታዋርዳችኋለች። እግዚአብሔር ይርዳን። ስለዚህ አገልግሎት ያገኘሁት በምህረት ነው ስለሆነ እኔም በምህረት እሰጣለሁ። አገልግሎትን የተቀበልነው በጸጋ ነው። እግዚአብሔር የሰጠን ተሰጥቶን ነው። አሜን። እኛ በጣም ስለሆነ ሰርቭ አናደርገው። እሱ ነው የሰጠንና እሱ ነው በእኛ የሚሰራ። አሜን። እግዚአብሔር በሰጣችሁ ነገር እግዚአብሔር አትራፊ ያርጋችሁ። ሊያገለግለኝ የሚወድ ቢኖር ምን ይበለኝ? ከተል እኔ ባለሁበት አገልጋይ በዚያ ይሆናል። አባቴ ደግሞ ምን ያደርገዋል? ያከብረዋል። ጌታ ባለበት መሆንስ ብትፈልጉ ስንቶች ናቸው? እስቲ እጆቻችሁ ነው ተነሱ፣ ቁሙ። በእግዚአብሔር ፊት እንጸልያለን። ጌታ ባለበት፣ ጌታ ባለበት። የት ነው ጌታ ያለው? መከራ የሌለበት፣ ጩኸት የሌለበት፣ ስቃይ የሌለበት፣ ሮሮስ ጦርነት የሌለበት፣ ክፋት የሌለበት፣ ምቀኝነት የሌለበት፣ ሰላም ያለበት፣ ክብር ያለበት ቦታ። ከእኔ ጋር ነው የምትሆነዋል። ከዛ ደግሞ አባት ያከብረዋል አለ። አንተ በጎ ታማኝ ባሪያ፣ በጥቂቱ ታምናሃልና በብዙ ሾመሃል። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እነዚህን ቅዱሳን በዚህም በዚያም ያሉ ይሄንን ትምህርትና አገልግሎት የሚከታተሉ በዚህም ያሉ እግዚአብሔር ሆይ በሌላ ስፍራ ሆኖ የሚሰሙ ሁሉ አንተን በመከተል ይባረኩ። በተሰጣቸው ምሕረትና ጸጋ በመታመን ይባረኩ። በሱ በማትረፍ ይባረኩ። የተሰጣቸውን በመስጠት ይባረኩ። ዓይኖቻቸው በኢየሱስ ስም ይከፈቱ። በቅጽበት ከአንተ ጋር የሚገናኙባትን ያችን ሰዓት እየናፈቁ ናፍቆቴ እያሉ በአንተ ፊት እየዘመሩ ደስ እያላቸው እንዲጠብቁ እርዳቸው። ጌታ ሆይ እባክህን እርዳን። እባክህን የአገልግሎትን ትርጉም በኢየሱስም አብራልን። ለትውልዱ መድኃኒት፣ ትውልድን ይዞ የሚሻገሩ ሰማይን የሚያሳዩ ኃያላን ይነሱ። ከምድር ጥልፍልፎሽ ውስጥ የሚያወጡ፣ ከሥጋ ውስጥ የሚያወጡ፣ ከመሬት ውስጥ የሚያወጡ፣ ከሆድ ውስጥ የሚያወጡ፣ ወደ ሰማይ የሚይዙና የሚጎትቱ፣ ከሰማይ ጋር የሚያገናኙ ኃያላን አድርገህ አስነሳን። እርዳን ጌታ ሆይ፣ አገልግሎታችንን ባርክልን። በዚህም በዚያም ያሉ ሁሉ እግዚአብሔር ሆይ በየተሰማሩበት ስፍራ ያንተ ሥራ የሚበዛላቸው፣ ሥራ የሚበዛላቸው፣ ትርፋማ የሚሆኑ፣ በከንቱ እንዳይሮጡ ደስ ብሏቸው እንዲሰሩ እርዳቸው። በልዩ ልዩ ስፍራ ላይ አንተን በማገልገል በታማኝነት የሚሮጡትን አጽናናቸው፣ ደስ አሰኛቸው። አገልግለው አገልግለው እጆቻቸው ባዶ የሆኑ ባዶነት የሚሰማቸው ቅዱሳን ወንድሞቼና እህቶቼን በኢየሱስም በጸጋህ ሙላቸው፣ በኃይልም ሙላቸው፣ በማጽናናትም ሙላቸው። ጌታ ሆይ አሻግረው ከፊታቸው ያለውን ደስታ ማየት ይቻሉ። ራሳቸውን ከሌሎች አወዳድረው ምስኪንነት የሚሰማቸው፣ ባዶነት የሚሰማቸው፣ ጉስቁልና የሚሰማቸው፣ እንደወደቁ፣ እንደተረሱ፣ እንደተሸነፉ የሚሰማቸው ታማኝ ባሪያዎችህን የሚያጽናና ጸጋ፣ የሚያጽናናው ድምፅህ በኢየሱስ ስም ይምጣላቸው። ስምህ ይክበር። ጌታ ሆይ አንተ ስትመጣ ሁሉ ሙሉ ይሆናልና፣ አንተ ስትገኝ ሁሉ ይስተካከላልና በመገኘትህ ባዶነታችንን አጥፋው። እንወድሃለን። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ እንዳለ ባሪያ በአንተ ክብር የምንጠግብ ሰዎች አድርገን። ዛሬ ጠጥተን ነገ በምንጠማ ውሃ ሳይሆን በአንተ እኔ የምሰጥሽ ውሃ
አንድ የተጠጨውና ለዘላለም ነው ምትረኪው እንዳልክ እንዳትጠም የሚያርገው ሃ ነው ያልክ አንተ ነህና ባክህን አርካን ጌታ ሆይ ባንተ ያላረፈን ልጆችህን አርካን ባንተ ያላረፈን አሳርፈን ሴትና ወንድ ልጆች ይረፉ ጌታ ሆይ አይኖቻቸውን ክፈት በመንፈስህን ካቸው ቅዱስ ስምህን በእኛ አክብር ስለነበረን ውድ ጊዜ ተባረክ ምሽቱን አንተ ወሰደው ለሊቱን አንተ ወሰደው አንተ ናኝበት አንተ ሰራበት አንተ ተናገርበት ራእይን አሳይበት ግለጥበት የቀረው የምድር ቆይታችን ባንተ ይወረስ አንተማ ተከብርበት ዘመን አይኖረን አንተማ ተጠቀምበት እድሜ አይኖረን አንተማ ተጠቀምበት ዕውቀት አይኖረን አንተማ ተጠቀምበት ጉልበትና ጊዜ አይኖረን በሁለንተናችን አንተ ሰልጥ እኛ ያንተነን የኛ የሆነ ሁሉ ያንተ ነውና እናመሰግናለን በኢየሱስ ስም አሜን።